እንግዲህ ጾም ዛሬ ተጀምሯልና በእነዚህ ጊዜያቶች ውስጥ አብዛኛው ሰው ለረጅም ጊዜ ምግብ ሳይመገብ ይቆያል ማለት ነው። በእነዚህ ጊዜያቶች ደግሞ ሰውነት ፕሮስሊን የሚሆነው ስራውን ይሰራል ማለት ነው። ለምሳሌ እኛ እዚህ ያወራን ያለው ተንቀሳቀስ ነው ያለው፣ ሌሎችም እንደዚህ ደግሞ አካላዊ እንቅስቃሴ የሚጠይቅም አእምሮዊ ብቃት የሚጠይቅም ስራዎችን ይሰራሉ። በዚህ ጊዜ ላይ ሰውነታችን ኢነርጂ ያስፈልገዋል ማለት ነው። ቀደም ባሉት ጊዜ ኢነርጂውን ከየት ነው የሚያገኘው? ከምንመገባቸው ምግብ፣ ከዛ ነው ሶርሱ የሚያገኘው ማለት ነው። በዚህ ጊዜ ግን ያን ነገር ቆጥበናል፣ ምንም ነገር አናስገባም። ጠጣሪ የሚሆን ፈሳሽ ምግብ ማለት ነው ለተወሰነ ሰዓት እና ከነዚህ ደግሞ ወዴት አቅጣጫውን ይቀይራል? ቀደም ብለን እንደተናገርነው ተከማችቶ ከነበሩት ውስጥ ማለት ነው። ስለዚህ ስቶር ወደ ተደረገው ወደ ተከማቸው የሰውነት ክፍል ነው የሚሄደው ማለት ነው። በእነዚህ ጊዜያቶች የሰው ልጅ እንግዲህ በተለይ በጾሙ ጊዜያት ውስጥ የሚከለከለባቸው ምግብ አይነቶች አሉ። በተለይ አኒማል ሶርስ ሲሆኑ ከእንስሳቶች የምናገኛቸው እና ፕሮቲን እና ፋት ማለት ነው፣ ገንቢና እነዚህ ቅባቶች ማለት ነው። እነዚህ እንግዲህ በግሉ ሰውነታችን ቢፈልጋቸው ወዴት ነው እኛ የምንሄደው? ወደ ካርቦሃይድሬት ወይም ደግሞ እነዚህ ላይክ ቫይታሚንና ሚነራሎችን የያዙ አትክልትና ፍራፍሬዎችን እንዲሁም ወደ ፋይበር እነዚህ ቆሎና ቆሎ ነክ የሆኑትን ነገሮች ምግቦች ላይ እናተኩረው ማለት ነው። ይሄ ማለት ግን ሰውነታችን ቅባት ነክ ምግብን ይፈልጋል ለተለያዩ ስራዎች ማለት ነው። ከዚህ ፊት ተናግረናል ኮሌስትሮል። እኛም ምንም እንኳን ኮሌስትሮል ጉዳት አለው ብለን ብንናገርም ኮሌስትሮል ሁለት አይነት ነው ያለው። አንደኛው የሴክስ ሆርሞን እንዲተርማይን ከማድረግም አንጻር የስርዓተ ጾታን ማለት ነው መፍሌ ስርዓተ ጾታ ማለት አንድን ወንድ ወንድ ነው ሊያሰኝ የሚችል ሆርሞን አለ፣ ሴትን ሴት ነው ሊያሰኝ የሚችል ሆርሞን አለ ማለት ነው። እነዛን ለማሰራት የሚያገለግሉ ቅባቶች አሉ። ኮሌስትሮል ማለት ነው ከቅባት ነው የሚሰራው ማለት ነው። በተጨማሪ የምንመገባቸው ፋይበርም ሊሆን ይችላል፣ ቫይታሚኖች በቅባት የሚሟሙ አሉ፣ በውሃ ሊሟሙ የሚችሉ አሉ ማለት ነው። እነዛንም ከየት ነው የምናገኘው? ከዚህ ከቅባት ነው ማለት ነው። ስለዚህ ይህን ቅባት ሶርስ ሽፍት እናደርጋለን ማለት ነው። ለምሳሌ ናቹራል የሆነ ቅባት ሶርሶች አሉ፣ ተፈጥሮ የሆኑ ማለት ነው። አንድ ዘይት አንድ ሰውን ሲገዛ ሌብሉም አንበብ አለበት አደለ? አንዳንዴ ኮሌስትሮል ፍሪ ይላል፣ ሳቹሬትድ አንሳቹሬትድ ፋቲ አሲድ ሳቹሬትድ ይላል። ሞኖ ሳቹሬትድ ፋቲ አሲድ የሆኑ የያዙ ሶርሱ የሆኑ ማለት ነው፣ በጣም ጠቃሚ የሆነውን የያዙ አሉና እነዛ ከምንመገባቸው ለማብሰል ከምንጠቀማቸው ዘይቶችም ቅባቱ እናገኛለን ማለት ነው። ፕሮቲኑም በጣም ከምትታወቀው ከባቄላ ጀምሮ እስከ ተልባ ድረስ እንዲሁም የዛሬ ዓመት ላይ ያነሳ ነው ነጭ ሶፉ ማለት ነው፣ እዛ ላይም እናገኘዋለን ማለት ነው። ይሄ እንግዲህ ለሰውነታችን አስፈላጊ ከሆነ ይሄንን በምንቀንስበት ሰዓት ላይ በተለይ እንግዲህ ምንድን ነው መደረግ ያለበት? መጀመሪያ የሰውነታችን ክብደትን ሪከርድ ማድረግ ልክ ጾሙ ሊጀመር ሲል ሪከርድ ማድረግ ዛሬ ማድረግ ይችላሉ። ምን ያህል የሰውነት ክብደት አለ የሚለው ሪከርድ ያደርጋሉ። በተመሳሳይ መልኩ ደግሞ ሆዳቸው አካባቢ ላይ ያለው ማለት ነው ይሄ አብዶሚናል ቤሊ ወይም ደግሞ ቦርጭ ካለ እሱንም ዙሪያውን መለካት። ወንዶች ከ102 ሴንቲሜትር በላይ ከሆነ፣ ሴቶች ደግሞ ከ88 በላይ ከሆነ ወደ አብዶሚናል ቤሊየም ደግሞ ቦርጭ አለባቸው ማለት ነው። ሴቶች 88 ወንዶች 88 በላይ ከሆነ ማለት ነው። ወንዶች ደግሞ ከ102 ሴንቲሜትር በላይ ከሆነ ማለት ነው። ይሄን ነገር ሪከርድ ይደረግና መጨረሻ ላይ ያለውን ለውጥ ለማየት ሞከር ማለት ነው። ጾሙን ስንጾም ጾም ብቻ አይደለም፣ ሃይማኖታዊ ስርዓቱም የሚፈቅዱም ሌሎች ነገሮችም አሉ፣ ስግደትም አለ ማለት ነው። ስፖርታዊ እንቅስቃሴ ነው የሚሆነው ማለት ነው። ከዚህ ጋርም ተያይዞና ይሄ የሰውነት ክብደትን ከመቀነስ አንጻር አለው። ሌላው ደግሞ ሊተላል ነን ኮሚኒካብል የሆኑ ተላላፊ ያልሆኑ ህመሞች ማለት ነው። ቅባቱ የሚከማችበት ሳሌ ጡንቻና ቆዳችን ስር ብቻ አይደለም፣ ከዚህ ፊትም ተንገ ቫይታል የሚባሉ ኦርጋን በጣም አስፈላጊ የሆኑትም ማለት ነው እንደ ኢንተስታይን የውስጥ አንጀስ ሊሆን ይችላል፣ እንዲሁም ደግሞ ልብ ላይና የደም ቧንቧ ውስጥ ሊሆን ይችላል። እነዛም ላይ ሊከማች ስለሚችል እነዚህ ደግሞ ወደ ይወስዳል ወደ ካርዲዮቫስኩላር ወደ ልብ ህመምና ደም ግፊት ስኳር ይወስዳሉ ማለት ነው። በዚህ ጊዜያቶች ውስጥ እነዛን ቅባቶች የመጠቀም ሁኔታ ኮንሱም ማድረግ ነገሮች ይኖራሉ ማለት ነውና ይሄ ወደዛ ከመጋለጥ የመቀነስ ሁኔታዎች ይኖራሉ። ሌላው ደግሞ በጣም ቅባት አብስን በምንመገብበት ሰዓት ላይ ቆዳችን ምንድን ነው የሚሆነው? የፕሪማቹ ኤጂንግ ማለት ነው፣ ወይም ያለ እድሜ ማርጀት ሁኔታ ያጋለጣል። ለዛው ነው ብዙ ጊዜ ሰው ስጋ ሲመገብ የማርጀት ጸባይ አለው ምናምን የሚባለው ማለት ነው። በተቃራኒው ደግሞ ወደ እናት አክልትና ወደ ፍራፍሬ ስንመጣ አስፈላጊ የሆኑ ማዕድናቶችና ቫይታሚኖችን የያዘ ስለሆነ ሰውነታችን ፕሪማቹ ኤጂንግ ሊያመጡ የሚችሉትን የተለያዩ በሰውነት ውስጥ የሚፈጠሩ እንደ ፍሪ ራዲካል የሆኑ ነገሮችን ፋይት ከማድረግ አንጻርና እንዳይፈጠሩ ትልቅ አስተዋጽኦ ያደርግልናል ማለት ነው። ከዚህ እነዚህ ቅባትና ፕሮቲን የሆኑ ነክ ነገሮችን ቀንሰን ፍራፍሬና አትክልቶችን መመገብ የምናገኛቸው ጠቀሜታ ላቅ ያለ ነው የሚሆነው ማለት ነው። በእነዚህ ጊዜያቶች ታዲያ የሚያጋጥሙን የተለያዩ ተግዳሮቶች ሊኖሩ ይችላሉ። ለምሳሌ በረጅም ጊዜ የጾም ጊዜያት ውስጥ በምንሆንበት ጊዜ ወደ አፋችን የማናስገባው ፈሳሽን ጠጣም ነገር አናስገባም ማለት ነው። በዚህ ሰዓት ላይ በአፋችን ውስጥ የሚገኘው ምራቅ የማመንጨት ሁኔታ ይቀንሳል። ከዚህ ጋር ተያይዞ ምን ሊፈጠር ይችላል?
የአፍጥረን የመለወጥ ነገር ነው ኤክስፔክተር ነው ይሄ ማለት ሊኖር ይችላል። ስለዚህ ይሄን ነገር ስለመከላከል እንዴት ነው የምንኖረው? መጀመሪያ በቂ የሆነ ውሃ መውሰድ ያስፈልጋል። ጾም ከተፈታ በኋላ 9 ሰዓት ተሻለ በቂ የሆነ ውሃ መጠጥ ያስፈልጋል ማለት ነው። ምክንያቱም በጾም ጊዜ ፀሐዩም አለ ምንንቀሳቀስበት ሳለ ቦዲ ዲስቻርጅ ይኖራል። ከዚህ ጋር ተያይዞ የሚወጡ ፈሳሾች ይኖራሉ ማለት ነው። ስለዚህ በደንብ መጠጥ ያስፈልጋል። ሌላው ደግሞ ጧት ላይ ብቻን ያፍን ንጽህና መጠበቅ ይኖር ማለት ነው። ምክንያቱም በአፋችን በመላስና በአፋችን አካባቢ ላይ እነዛ ባክቴሪያዎች ሞር አክሰስ ያገኛሉ ማለት ነው። ለመራባትና ያፍጥረን እንዲለወጥ ለማድረግ ማለት ነው። ስለዚህ እነዚህ አትክልትና ፍራፍሮችን በመመገብ የምናገኛቸው ነን ኮሚኒኬብል ህመሞች ተላላፊ ያሉት ማለት ነው። እንዲቀንስ ያደርጋል። ስኳር፣ እነ ደም ግፊት ስኳር ደም ግፊት ካንሰርን በራሱ ማለት ነው። እንዲህ እንዲህ አይነት ከአኖኖር ዘይቤ ጋር ተያይዞ የሚመጡ የማይተላለፉ የሚባሉና አሁን ላይ የዓለም ስጋት የሆኑ የበሽታ አይነቶች ናቸው። መጠኑ የበዛ ውፍረት ሊሆን ይችላል ከአኖኖር ዘይቤ ጋር። እነዚህን ለመከላከል ጾም እንዴት ጠቀሜታ እንዳለው ባህ እየነገረን ነው። ከክብደት መቀነስ ጋር ተያይዞ ሁሉም ሰው ይቀንሳል ማለት አይደለም። ራሱ ከጾም በኋላ ምንድነው የምንመገበው የሚለውም ነገር መታየት አለበት እንጂ ሁልጊዜ ስለ ጾምን ብቻ የሰውነት ክብደታችን ይቀንሳል ማለትም እንዳልሆነ ከግምት ማስገባት ያስፈልጋል። እልሲ የዚህ ጋር ጨምሮና በተለይ አሁን ካርቦሃይድሬት የሆኑ ምግቦችን ነው የምንመገበው ማለት ነው። አንዳንድ የስኳር መጠናቸው ከፍ ያለ ምግቦችን እንመገባለን። ላይክ ነጫጭ የሆኑ ምግቦችን ማለት ነው። እነ ፓስታ ነገሮችን እነዚህ የምንመገበት ሳለ በሰውነታችን ውስጥ ያለው የስኳር መጠን ከፍ እንዲል ያደርጋል ማለት ነው። ሰው ግሉኮስም ሰውነት ወደ ኤነርጂ ለውጧል። የሚጠቀመውን ይጠቀመዋል፣ የማይጠቀመውን ደግሞ ስቶር ያደርጋል ማለት ነው። በዚህ መልኩ ሁሉም ሰው የሰውነት ክብደት ይቀንሳል ማለት አይደለም፣ ለመጨመርም እንዲሁም ደግሞ እዛው ባለበትም የምንሆን ሁኔታ ይኖራል። ይህንን በደንብ ልብ ማለት ያስፈልጋል። በአብዛኛው ግን ጾም የሰውነትን ክብደት ለማስተካከል እንደ ጥቅም ከሚውሉ ነገሮች መካከል ይጠቀሳል ማለት ነው። ምክንያቱም ሰውነታችን ከውጭ የሚፈልገውን ኃይል ካላገኘ ውስጥ ያለውን ማቅለጥ ላይ ስለሚያተኩር ማለት ነው። ከኮሌስትሮል ጋር ተያይዞ ቀደም ሲል የጠቀስከው ነው የደም ግፊትን መቆጣጠር። ራሱ ክብደታችን ሲቀንስ ተላላፊ ያልሆኑ በሽታዎች ካለው መካከል አንዱ ደም ግፊት ስለሆነ እዛ ላይም የራሱ አስተዋጽኦ አለው። የአእምሯችንንም ስራ ያሳድጋል መጾማችን ማለት ነው። በጾም ጊዜ እንደውም አንዳንድ ሰዎች የበለጠ ይነቃቃሉ፣ ያምርባቸዋል። ሌላው ደግሞ ከጾም ጋር ተያይዞ የምናገኛቸው ጥቅሞች መካከል የበሽታ መከላከል አቅማችን ይጨምራል። እረፍት ስንሰጠው እንግዲህ ቀደም ሲል ሁሌ በቀን ውስጥ 3-4 እንደየሁኔታው እንመገባለን። ለሰውነታችን ግን ያንን እረፍት ስንሰጠው ሳንመገብ ስንቀር ውስጡን የማየት የማዳመጥ ሌሎች ስራ ቀነሰለት ማለት ነው። ስራ ሲቀንስለት ሌሎች የሚዋጋቸው ሌሎች የሚሰራቸው ለነገ ብሎ ያስቀመጣቸውንም ስራዎች ሰውነታችን የመስራት እድልን ስለሚያገኝ የበሽታ አቅም የመከላከል አቅማችንም እንደዚሁ ይጨምራል። ራሱን እንደገና ሪቻርጅ ያደርጋል። እንደውም ሰውነታችን እንደገና እንዲህ አይነት ነገሮችን የሚያነሳል። ከመርዛማ ነገሮች ጋርም ተያይዞ ይሄ ቅባቱ ሌሎች መርዛማ የሆኑ ሰውነታችን ውስጥ ያሉ ነገሮችንም እንድንጸዳ እንደዚሁ ጠቀሜታ አለው። ከእድሜ ጋርም አያይዘው ትንሽ የሚበሉ ሰዎች ረዥም ይኖራሉ ይባላል። ግን በብዙ ሀገራት ትንሽ የሚበሉ ሰዎች ረዥም አመት የመኖር እድል አላቸው ስለሚባል ጠቀሜታ አለው። ያ ኤግዛክትሊ ጠቀሜታ አለው። በተለይ ልክ በጾም ጊዜ ማለት ነው፣ በራሳችን በምንከለከልበት ሰዓት ላይ ሆዳችን አካባቢ ላይ እንግዲህ ዳይጀስቲቭ ኤሪያ አካባቢ ላይ ብዙም ስራ አይበዛበትም ማለት ነው። ሶ ወደዛ አካባቢ ላይ ይሄድ የነበሩት ብለድ ፍሎዎችና የሚያስፈልጉት ኤነርጂዎች ወዴት አካባቢ ያሉ? ወደ ሌሎች የሰውነት ክፍል ይዳሉ ማለት ወደ ሌሎች ኤሪያ አካባቢ ይዳል። ይህም ደግሞ አንቺ እንዳልሽው ለምን ጠቅማል? ሌሎች ነገሮችን የማዳመጥ ሁኔታ ይኖራል ማለት ነው። በተለይ በኢንተርናል አካባቢ በውስጣችን አካባቢ ላይ ያሉት ውስጥ ለምሳሌ ውስጥ ክምችት የቅባት ክምችት አለ አይደለ? አንዱ ኦርጋን ወይም አንዱ የአካል ክፍል ከአንዱ የአካል ክፍል ጋር ግንኙነት አለው። ያ ግንኙነት ደግሞ እንዳይገናኝ ሊያደርግ የሚችለው ወይም ደግሞ መከላከል እንዲከላከል የሚያደርገው ምንድነው? ግንኙነቱ እንዳይፈጠር የሚያደርገው የቅባት ክምችት ነው ማለት ነው። እነዛን ቅባት ክምችቶችን ለመጠቀም ወደ ሶርስነት ወደ ኤነርጂነት ጠቅሞ ሰውነታችን እንዲጠቀም ያደርገዋል። ወይም ኬቶጂኒክ ዳይት በአሁን በነጮች ላይ ኬቶጂኒክ ዳይት ይባላል ማለት ነው። ይሄ ማለት ነው ሰውነትን ከምግብ ራሳችንን እንከለክሏለን ወደ አፋችን ከማስገባት። በተለይ ይሄ ካርቦሃይድሬትም ነኮችን ገብቶ ማለት ነው። በይሳል ምን ሊያጋጥም ይችላል? ሰውነታችን ወደ ራሱ ወደ ተጠቅሞ ሶርስ ነው የሚሄደው ማለት ነው። እነሱ በፊዚካል ፊትነስ በአካል ብቃት እንቅስቃሴ ፕሮሎንግ ሎን ኤክሰርሳይዝ ማድረግ ማለት ነው። እንዲሁም ደግሞ እኛ ደግሞ በጾም ማለት ነው። በእነዚህ ሁኔታዎች ውስጥ የኬቶጂኒክ እንዳይት እነሱ ኤክሰርሳይዝ ያደርጉታል ማለት ነው። የሰውነትን ክብደት ለማስተካከልና ጤናማ የሆነ ህይወትን የጤናማ ህይወትን ወይም ላይፍ ስታይልን ለመምራት እነሱ ኤክሰርሳይዝ ያደርጉታል ማለት ነው። እኛ ደግሞ ያንን ነገር ሲያድለን በጾም ነው
ይሄን ነገር ኤክሰርሳይዝ መናረገው ማለት ነው። ስለዚህ የተሻለ ህይወትና የተሻለ ጤንነት ላይ እንድንገኝ ጾሙ ትልቅ አስተዋጽኦ ያደርጋል ከሚገኘው በረከት ውጪ። እንግዲህ ከጤናና ከውበት ጋር ተያይዞ ምን አይነት ጥቅሞች እናገኛለን? ከቆዳችን ጋርም ተያይዞ መርዛማ ነገሮች ከሰውነታችን ሲወጡ ቆዳችን የመጥራት ፊታችን ላይ የሚወጡ የተለያዩ አይነት ከቆዳ ጋር ተያይዞ በተለይ በጾም ወቅት ምናገኛቸው የተለያዩ ጠቀሜታዎች በጣም ከፍ ያሉ እንደሆኑ ነው የሚነገረው። ከጸጉርና ቆዳችን ጋር ተያይዞ እንግዲህ ምን መገባቸው ምግቦች በተለይ እነዚህ አሰርና ማዕድናትና ቫይታሚኖች እና ዚንክ ማንጋናስ የመሳሰሉት ነገሮች ለጸጉራችን አስፈላጊ የሆኑ ማዕድናት ስለሆኑ ጸጉራችን በቀላሉ ጸጉር መነቃቀል ከምግብ ጥረት ጋር ተያይዞ ሊመጣ የሚችለውን ከመከላከል አንጻር ትልቅ አስተዋጽኦ ያደርጋሉ። በተለይ አሰር ይሄ በውሃ በቀዋቱም ሊያሟ የሚችለው ማለት ነው። በሰውነታችን ውስጥ ያለው የስኳር መጠን ከመብዛት ጋር ተያይዞ ሊፈጠር የሚችለውን የቆዳ መድረቅንም በመከላከልና ኢንሱሊን በአግባቡ ስራውን እንዲሰራም ትልቅ አስተዋጽኦ አለውና እነዚህ ማዕድናትና ቫይታሚኖች ከሚሰጡት አስተዋጽኦ ለሰውነታችን ለቆዳችንም ለጸጉራችንም ትልቅ አስተዋጽኦ ያደርጋሉ። እነዚህን እንግዲህ ኤክሰርሳይዝ ማድረግ ከጾሙ በረከትም